ሰላም ጤና ይስጥልኝ የቻናሌ ተከታታዮች እንደምንከረማችሁ እኔ ለምለም ነኝ። ዛሬ ማሳያችሁ የስጋ ፓይ ነው። በተፈጨ ስጋ በቲማቲም እና በሽንኩርት ተደርጎ የሚሰራ የሊባኖሶች የፓይ አይነት ነው። በእነሱ አጠራር ላህሜ አዥን ይሉታል። እና እስቲ ወደ አሰራሩ እንሂድ። እንደምታዩት 3 ቲማቲም ነው የተጠቀምኩት እና ፈጨዋለሁኝ እና 3 ሽንኩርት ማለት ነው። አንድ ላይ 3 አድርጌ ማለት ነው 6 እንደምታዩት። እሺ እንግዲህ እንደምታዩት ፈጭቼዋለሁ። ግማሽ ኪሎ የተፈጨ የደቀቀ ስጋ አለኝ ማለት ነው እና ሽንኩርቱንና ቲማቲሙን ላይ ጨምራለሁ ማለት ነው። እንደምታዩት እዚህ ጋር ግማሽ ማንኪያ የቀረፋ ቅመም አለኝ። ይሄ ደግሞ የተቀላቀለ ቅመም ጨምርበታለሁ ማለት ነው። እዚህ ጋር ታሂኒ ያለኝ ማለት ነው። እሱንም ደግሞ 1 ማንኪያ ያህል ጨምርበታለሁ። እዚህ ጋር እርጎ አለኝ ማለት ነው። 2 ማንኪያ ያህል ጨምርበታለሁ ማለት ነው። እዚህ ጋር የሮማን ሞላሰስ ወይንም ደግሞ ዲፕ ስርሜል ይሉታል። እሱ አለኝ 1 ማንኪያ ጨምርበታለሁ ማለት ነው። እሺ እንደምታዩት ቀላቅለዋለን። ጋር 2 ማንኪያ ቅቤ አለኝ እና ጨው ለማጣፈጫ። ይሄንን እንግዲህ አንድ ላይ እንቀላቅለዋለን ማለት ነው። እና በጣም ተወዳጅ ምግብ ነው፣ ፓይ ነው ማለት ነው። በጣም ይወዱታል። በነገራችን ላይ ሽንኩርቱንና ቲማቲሙን በእጃችሁ መክተፍ ትችላላችሁ። በእጃችሁ ከትፋችሁ በደቃቁ አድቅቃችሁ መጨመር። እዚህ ጋር ያው ሊጡን አብኩቼ አዘጋጅቻለሁ። 3 ኩባያ ዱቄት የተጠቀምኩት፣ 1 ከግማሽ ማንኪያ የሻይ ማንኪያ እርሾ፣ 1 ማንኪያ ከግማሽ ስኳር፣ ትንሽ 1/4 ያህል ጨው እና ደግሞ ለብ ያለ ውሃ እና ደግሞ ዘይት አድርጌ ነው እንግዲህ የተጠቀምኩት ማለት ነው። ወደ አሰራሩ እንሂድ። እንግዲህ እያደረግን እንግዲህ ትናንሽ ቂጣዎች እንሰራለን ማለት ነው። እሺ እንደምታዩት ከዚህ ከቀላቀል ነው ማለት ነው። ትንሽ 1 ማንኪያ እያደረግን እንደዚህ እናጣብቀዋለን ማለት ነው። ከዚህ ጋር እና ከዚህ ጋር በ4 ማዕዘን ቅርጽ እያወጣን እያደረግን በደንብ አድርገን እናጣብቀዋለን። እያችሁት። እሺ እንግዲህ ከፈለግንም ደግሞ በዚህ አይነት ቅርጽ መስራት እንችላለን። እንዲህ ክብ አድርገን ግን መሀሉ ላይ ትንሽ ፕሬስ እንጫነዋለን ማለት ነው። እንዳይነፋ እንዲህ ጫን እንለዋለን። በፊት ከይሄንን ስጋውንና እንትኑን የተቀላቀለውን ከማድረጋችን በፊት መጫን አለብን ማለት ነው። እንደምታዩት
እንደምታዩት እንግዲህ ያው ኦቨን ውስጥ ከተቸዋለሁ ማለት ነው። ያው ሲበስል ደግሞ አብረን የምናየው ይሆናል። ተከታተሉ። እሺ እንግዲህ እንደምትመለከቱት ይሄን ይመስላል ማለት ነው። አያችሁት? በጣም ትወዱታላችሁ። ሁላችሁም በቤታችሁ ሞክሩት። በጣም አሪፍ የሆነ ምግብ ነው። ደግሞ ቪዲዮዬን ከወደዳችሁ ላይክ፣ ሼር፣ ኮሜንት፣ ሰብስክራይብ ማድረጋችሁ እንዳትረሱ። በሌላ ቪዲዮ እስከምንገናኝ ድረስ መልካም ጊዜ ይሁንላችሁ። ሰላም ሁኑ። ቻው